አመሰግናለሁ ትግስትና ጸጋዬ የ36 ኛው የአፍሪካ ህብረት የመሪዎች ጉባኤ ዛሬ በአዲስ አበባ መካሄድ ጀምረዋል አዲስ አበባም አሁን እንግዶቿን ለየት ባለ መንገድ እያስተናገደች ነው የምትገኘው ኢትዮጵያ እንግዶቿን ተቀብላለች በዚህ በህብረቱ ጉባኤ ለመሳተፍ የተገኙ የተለያዩ የአፍሪካ ሀገራት መሪዎች የዓለም አቀፍ ተቋማት መሪዎች የሀገራት ተወካዮች እንዲሁም ደግሞ የሌሎች ተቋማት መሪዎች በዚህ በአዲስ አበባ ድምቀት በሆነው በሳይንስ ሙዚየም ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀብለው የራት ገብዣ እያደረጉላቸው እያስተናገዷቸው ነው የሚገኘው የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኬ ማህመት ጨምሮ የአፍሪካ የበርካታ ሀገራት መሪዎች በዚህ በጉባኤው ላይ ለመሳተፍ አዲስ አበባ የተገኙ መሪዎች እንዲሁም አምባሳደሮችና የተቋማት መሪዎች ናቸው በዚህ በሳይንስ ሙዚየም የሚገኙት በአሁኑ ሰዓት ላይ በዋናነትም የዚህ ዝግጅት ዋነኛ አላማ አንደኛ ኢትዮጵያውያን እንግዳ ተቀባይነን የኢትዮጵያውያንን የእንግዳ ተቀባይነትን የሚያሳዩበት ሁለተኛም ደግሞ የአፍሪካ ሀገራት መሪዎች ዛሬ በፖለቲካ መድረክ ስለ አህጉሪቱ ሲያወሩ ነበር በመድረኩ ተገናኝተው ሲመክሩ ነበር ይህ ደግሞ ለየት ባለ መንገድ በጋራ ቁጭ ብለው በሳይንስ ሙዚየም ነፋሻማ ቦታ ላይ ሆኖ በጋራ የሚመክሩበት ስለ አህጉሪቱ ቀጣይ ጣፈንታ ሀሳባቸውን እርስ በርስ በት ልክ ቀን ከነበረው ይሄ መደበኛ ከሆነ መንገድ መደበኛ በሆነ መንገድ በጋራ በወንድማማችነት ስሜት በጋራ ጊዜያቸውን የሚያሳልፍበት ኢትዮጵያም ደግሞ የኢትዮጵያዊነት እንግዳ የመቀበል ባህሏን የምታሳይበት መድረክ ነው በዚህ መድረኩ ላይ ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመሪዎቹ ንግግር አድርገው ነበር በንግግራቸው በዋናነት እያነሱት አፍሪካ ትልቅ ተስፋላት የራት ግብዣ የሚካሄድበት ቦታ ሳይንስ ሙዚየም ከአዳራሽ ወጣ ባለ ክፍት በሆነ ቦታ ቦታ ላይ ተካሄደ የሚገኘውና ልክ እንደዚህ አፍሪካ ሰፊ እድላላት በጋራ ቆምን በጋራ ሁነን የምናሳካው ሰፊ እድላላት ቀጣይ ጣፍንታችንን በእኛ በልጆቿ ይወሰናል ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ለመሪዎቹ ባደረጉት ንግግር ላይ ያስታውቁት ታዲያ በዚህ መድረክ ላይ ከሁሉም የአፍሪካ ሀገራት መሪዎች ተገናኝተው ነበር እኔም ለመመልከት እንደሞከርኩት መሪዎቹ በዚህ ቦታ ላይ በሳይንስ ሙዚየም ገብተው መገኘት ከጀመሩበት ከምሽቱ አንድ ሰዓት ጀምሮ እርስ በርስ የሚወያዩበት እርስ በርስ የሚጫወቱበት እርስ በርስ ተቀራርበው የሚሰሩበት አፍሪካዊ ወንድማማችነትን የበለጠ የሚያጠናክሩበት መድረክ እንደሆነ ናቸው ነው በዚህ በሳይንስ ሙዚየም እየተመለከትኩት ኢትዮጵያም ደግሞ የበለጠ እንግዶቿን በምን ያህል ልክ የምታስተናግድ እንዱና አይተናል ከዚህ ቀደም በተመሳሳይ እንደዚህ ሲደረግ ነበር ግን መሪዎቹ ግን ወደ ኢትዮጵያ በመጡበት አጋጣሚዎች ሁሉ አዳዲስ ነገሮችን ኢትዮጵያ እየገነባች አዳዲስ መሰረተ ልማቶች ኢትዮጵያ ወደ ስራ ያስገባች ነው መሪዎቹ የተመለከቱ ያሉት በቦታ ባለው ዝግጅትም እየተደነቁ እንደነበር እኔም በግሌ በነበረኝ መልከታ ላይ ለመታዘብ ችያለው ትግስትና